የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኮምቦልቻን ኢንዱስትሪ ፓርክን ጎብኝተዋል። ጠቅላይ ሚኒስትሩ ከጎብኝቱ በኋላ እንዳሉት ኮምቦልቻ የሰላምን ጣዕም የምታውቅ የጦርነትንም አስከፊነት የምትረዳ ነች። በመሆኑም አሁን ባለው የሰላም አጋጣሚ ከተማዋን ማበልጸግ ያስፈልጋል ብለዋል። በከተማዋ የተመለከቱት የኢንዱስትሪ እንቅስቃሴ ምን እንዳስደስታቸው ተናግረዋል። ህብረተሰቡ በአገር ውስጥ የሚመረቱ አልባሳትን የመጠቀም ባህሉንም እንዲያሳድግ ጠይቀዋል። ሰርተን ሳንሰፋ የምንሸጥ ጨርቅ ሰፍተን ሽጠን ለግዢ ደግሞ እዛ ድረስ የምንሄድ ምን ብንሆን ነው? ምንድነው ያልገባን? ያልተገለጠልን ነገር ምንድነው? ለምንድነው ጨርቁን እዚሁ ሰፍተን እዚሁ የማንለብሰው? ኢትዮጵያ 120 ሚሊዮን ህዝብ ያላት ትልቅ ገበያ ሆና ስታበቃ በብዙ ቢሊዮን የሚቆጠር ልብስ ከውጭ እያስገባች ጥቂት የምትሰፋውን ደግሞ ወደ ውጭ የምትልከው ለምንድነው? ለመጀመሪያ ለብሰን የኛን ፍጆታ አሟልተን ወደ ውጭ አላክነው የሚለውን ጥያቄ ደጋግመን ማንሳት ይኖርብናል። ያልገባን ነገር አለ፣ ያልተገለጠልን ነገር አለ። ኢንዱስትሪዎቹ እየፈጠሩት ያለውንም የሥራ ዕድል ጠቅላይ ሚኒስትሩ ሊበረታታ የሚገባ ነው ብለዋል። በርካታ የኮምቦልቻ ሴቶች ከሀገር መኮብለላቸው ይታወቃል ያሉት ጠቅላይ ሚኒስትሩ ወደ ሀገራቸው ተመልሰው በኢንዱስትሪ ሥራ ላይ እንዲሳተፉም ጠይቀዋል። ደሴ በርከት ያሉ ሴት ልጆቿን ወደ አረብ ሀገር በመላክ ትታወቃለች። ብዙዎቹ ሄደው ተመልሰው ይሆናል። በዚህ ኢንዱስትሪም ቀላል ቁጥር የሌላቸው ሴቶች አይተናል። በዚህ ጠዋት እዚህ ያላችሁ የሀገር ሽማግሌዎች እና አባቶች እነዚህ ልጆች ሰብስባችሁ ጠይቋቸው። በኖሩበት ሀገር አንድም ቦታ የኮምቦልቻን ያክል ታይቶ የሚጠገብ ውብ ከተማ አይተው አያውቁም። ፎቆች አይተዋል፣ እንደነዚህ አይነት ተራራዎች ግን አላዩ። ፎቆች አይተዋል፣ እንደነዚህ አይነት ዛፎች ግን አላዩ። ተራራው እያለ ዛፉ እያለ በአሜሪካ ገበያ ውድ የሆነውን በእንግሊዝ ገበያ ውድ የሆነውን ልብስ መስፋት ስንችል እኛ ተሰደን በሰው ሀገር የከበረም ሳይሆን የረከሰን ስራ ሳንከበር ሳንመሰገን የምንሰራው ምን ባይገባን ነው? ኢንዱስትሪውን ከማስፋፋት ባሻገር በከተማዋ የአረንጓዴ አሻራን ማጠናከር ይገባል ሲሉም ጠቅላይ ሚኒስትሩ አሳስበዋል። ከከተማዋ ባሻገር የአማራ ክልል ብዙ ሊሰራበት የሚችል ክልል በመሆኑ በህብረት መስራት የግድ ነው ብለዋል። እጅግ ሰፊ ሊበለጽግ ሊለማ የሚችል አንጡር ሀብት ያለው ሰፊ ክልል ነው። ይህንን ክልል በእውቀት በሀሳብ የውጭ ኢንቨስትመንት በመሳብ በስፋት ብንሰራ ለራሱ ብቻ ሳይሆን ለሌሎች መትረፍ የሚችል ብቃት እንዳለው በተደጋጋሚ ስናነሳ ቆይተናል። በእርሻ የተጀመረውን በኢንዱስትሪ መድገም ያስፈልጋል። እርሻ ለኢንዱስትሪ ግብዓት ነው። የኢንዱስትሪ መስፋፋት በሀገራችን ያለውን ሰፊ የስራ አጥነት ችግር፣ የኑሮ ውድነት ችግር የሚፈታ ዋነኛው መንገድ ነው። በመሆኑም በኢንዱስትሪው ላይ የተጀመረው አበረታች ጅምር ተጠናክሮ መቀጠል ይገባዋል። የሚመጡ ኢንቨስተሮችንም በአግባቡ እና በፍጥነት በማስተናገድ የኢንዱስትሪ ምርት እንዲስፋፋ፣ ብዙ የስራ እድል እንዲፈጠር እና ያጋጠመን የኑሮ ውድነት ደግሞ እንዲቀንስ ማድረግ ይጠበቃል። ከመድረኩ ላይ እንደተመለከተው ባለፉት 5 ወራት ብቻ 663 አዳዲስ አምራች ኢንዱስትሪዎች ወደ ስራ ገብተዋል። ለ9600 ዜጎችም የስራ እድል ፈጥረዋል። እዚህ ጎን ለጎንም በእነዚሁ ኢንዱስትሪዎች 700 ሚሊዮን ዶላር ገደማ የሚገመት ምርት በሀገር ውስጥ እንዲተካ ማድረግ ተችሏል።